ስሜ ማህደር አበበ እባላለሁ አምኖረው በሲዳማ ክልል አዋሳ ከተማ ማል ክፍለ ከተማ ለቁቀበሌ ውስጥ ነው እድሜ 22 ከዚህ ቀደም የምኖረው ህይወት በጣም እንዲህ ነው ብሎ ለመናገር እንኳን ይከብዳል በጣም ችግርተኛ ነበር ያ ማለት እናታችን የምትተዳደረው በልብስ አጠባ ነው በስሯ እኔና ወንድሜ አለ ወንድሜ 16 አመቱ ነው እኔ እንደቀድም እንደነገርኩ 22 አመቴ ነው በጣም ተቸግራ ነው የምታኖረን አባት የለንም በልጅነታችን አባታችን የሞተው እና ብቻዋን ነበር ለፍታ ተሳድገን የነበረው ከምንበላው ቀን ይበዛ የማንበላው ቀን ይበዛ ነበር እና እሱም ልብሱ ማጠቡ ምኑ ስራው ጭርስ ይልባ ሲጠፋ በተለያየ ቦታዎች ይርኩኝ ስራ አፈልግ ነበር በጣም ያሳቅቅ ነበር የተለያየ ቦታዎች ሄዳለሁ ግን እድለኛ ሳሎን ቀርቼውን ለኔ ስራ ስላል ተፈጠረን አላቅም ብዙ ጊዜ አይሳካልኝም ነበር እዩ ነገር ከሆነ በኋላ ወደዚህ ድርጅት እንዳጋጣሚ ነው የመጣሁት አንዲት እህትናት የዞረች የመለመለች ነበርና ሰላም ካለችኝ በኋላ ስላለው ሁኔታዎች ጠየቀችኝ ያለውን ችግር ሁሉንም ነገር ነገርኳት እና ተከትያት አብሬያት ነበር ወደዚህ የመጣሁት እና ስመጣ በጣም ደስ ይል ነበር አቀባበላቸው ከበር ጀምሮ ያለው ነገር ስርዓታቸው በጣም ይገርም ነበር አስከብተውኝ ምዝገባ አደረጉልኝ መስራት የምፈልገው ነገር ጠይቆኝ ምን መስራት ትፈልጋለሽ ምን አይነት ስልጠና መውሰድ ትፈልጋለሽ ብሎ እኔኑ ሲያማክሩኝ ለራሴው ጥቅም በጣም ነበር የተገረመው ስልጠናውን ስጀምር የመጀመሪያ ዙር የሰለጠንኩ ስልጠና የህይወት ክህሎት ስልጠና ነው ያ ማለት በህይወታችን ምን አይነት ተግዳሮቶች ቢገጥሙን እነዛን ተግዳሮቶች እንዴት ማለፍ እንዳለብን እና ምን መስራት እንደምንችል በዙሪያችን ያሉ ሰዎችንም መቀየር እንደምንችል ነው በመጀመሪያ ዙር የሰለጠነው ማለት ነው የህይወት ክህሎት ስልጠና ከሰለጠንን በኋላ ራሳችሁ ምን መስራት ትፈልጋላችሁ ምን አይነት ብቃት አለን ተላላችሁ ታለንታችሁ ምንድነው ብለው ጠይቀው ነበር በሰዓቱ እጄናውቼ ተጨማሪ እኔ መሰልጠና የምፈልገው ከህይወት ክህሎቱ ይሄን ከጨረስኩኝ በኋላ የሙያ ስልጠና መሰልጠን እፈልጋለሁ መሰልጠን የምፈልገው የሙያ ስልጠና ደግሞ የሴቶች የፀጉር ስልጠና ነው ብዬ ጥያቄ ያቀረብኩላቸው እነሱም ደስ በሚል ሁኔታ ተቀብለውኛል በመጀመሪያ ዙር እንደ ሰልጣኝ ሆኜ የሰለጠንኩት አሸንጉሊት ነበር የተቀለልኩትና የሆነ በጣም ደስ ብሎኝ ነበር ስሰራ የነበረው እና ትክክለኛ አሸንጉሊትን አስቤ ሳይሆን ሰውን እየሰራው እንደሆነና ኖርማል እዛው ስራ ቦታ ተቀጥሬ እየሰራው ያለ ስሜት ነበር እየተሰማኛለሁ እና በጣም ደስ ይል ነበር የውረድ ማለት ነው የምንመረቀ እንደመጀመሪያ ሄዳችሁ ፎቶ ተነሱ ነበር የተባለውና ስንሄድ ያልጠበኩት ነበር ነገር ነበር የገጠመኝና ፎቶ አንሹ ጋውን ነበር የሰጠኝ ማለት የውነት ሳላስበው ነው ያለቀስኩት ማለት መጀመሪያ እንደነገርኩ ትምርቴን ከ9ኛ ክፍል አቋርጫለሁ እና አሁን ላይ ደግሞ በጣም የምፈልገው ነገር አማልመው ነገር የምር መልበሱ በራሱ አንደኛ ነገር ትልቅ ነገር ነው ለኔ ያንን ጋውን ተቀብዬ መልበሴ ሁለተኛ ነገር ደግሞ መምህራኖቼ እኔ ላይ የሰሩት ስራ የምርም ፍሬ ሊያገኝ ነው በመጀመሪያ ስራውን እንዳገኘው በጣም ነበር ደስ ያለኝ በቃ ወደ ስኬት እየተጓዝኩ እንደሆነ በጣም ገብቶኝ ነበር በዛ ሰዓት የመጀመሪያ ደሞዙን ስቀበል የሆነ አላመንኩኝም ነበር የውነት ማለት ነው ስራው ላይ ነበር ትኩረቴ ደሞዝ ቀን ደረሰና ደሞዙን ሲሰጡኝ አላመንኩም በጣም ነበር ደስ ያለኝ ለማዘር ወደ ቤት ሲሄድ ቤት ነበርችና አሳየዋት ደሞዝ ቀን ነውና ይሄው ደሞዜ በየሳሳየ ምንም አላለችም ብሩንም አልተቀበለችም ቀድማ ጓዳ ማልቀስ ነው የጀመረችው ማለት ከቱም እንደዚህ ደርሼ እንዲህ ስራ ሰርቼ ደሞዝ ተከፍሎኝ መምጣቴ ለሷ በጣም ትልቅ ነገር ነበርና በቃ በጣም የሷ ደስታ ነበር ለኔ ትልቁ ስኬቴና በጣም ደስ ብሎኝ ነበር ይዛቀን ሴንተር ኦፍ ኮንሰርንና ጎልን በጣም ማመስገን ፈልጋለሁ ይሄ የመጀመሪያ የኔ ስኬቴ የመጀመሪያ መንገድ ነው በርግጠኝነት ነገ ደግሞ ከዚህ በበለጠ ደስ የሚል ደረጃ ላይ ደርሼ የምር እነሱን ስማቸውን እንደማስጠራና እንደማኮራቸው ቃል ገባለሁ እና በጣም አመሰግናለሁ።